ሰባቱ መንጦላይት ወዴት ጋረዱ ሰባቱ መብራቶች ወዴት ሰናዱ ታናሽ ሙሽራነሽ ያስራ አምስት አመት ባንቺ ላይ ሲፈጸም እንግዳ ስራት ሰባቱ መንጦላይት ወዴት ጋረዱ ሰባቱ መብራቶች ወዴት ሰናዱ ታናሽ ሙሽራነሽ ያስራ አምስት አመት ባንቺ ላይ ሲፈጸም እንግዳ ስራት አንዴ የታጠቀ አንዴም የፈታ ገብርኤል ሲያበስርሽ በፍጹም ሰላምታ ይኩነኒ ብለሽ ስትቀበይው መለኮት እንዴት ነው የተዋሃደው? ይህን ባሰብ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላይት ወዴት ጋረዱ? ሰባቱ መብራቶች ወዴት ሰናዱ? ታናሽ ሙሽራነሽ ያስራ አምስት አመት ባንቺ ላይ ሲፈጸም እንግዳ ስራት ሁሉን የሚወስን ባንቺ ተወሰነ ከሶስቱ አካል አንዱ ቃልም ስጋውን ስፋትና ጥበት ሰማይና ምድር ባንቺ ተገናኙ ገባሬና ግብር ይህን ባሰብ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላይት ወዴት ጋረዱ? ሰባቱ መብራቶች ወዴት ሰናዱ? ታናሽ ሙሽራነሽ ያስራ አምስት አመት ባንቺ ላይ ሲፈጸም እንግዳ ስራት እንዴት ቢመርጥሽ ነው እንዴት ቢያከብርሽ ትናንትና ዛሬን ያገናኘብሽ ልላትና ወሰን ግዝበትና ርቀት ባንቺ ተዋሃዱ ፈጣሪና ፍጥረት ይህን ባሰብ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅር ሰባቱ መንጦላይት ወዴት ጋረዱ? ሰባቱ መብራቶች ወዴት ሰናዱ? ታናሽ ሙሽራነሽ ያስራ አምስት አመት ባንቺ ላይ ሲፈጸም እንግዳ ስራት ምስጢር ሊመረምር ይወጣል ሌና ያልፋል ይሻገራል ከሰማይ ደመና ነገር ግን አይችልም ምንም ቢገሰግስ ከመሰወሪያው ዘንድ ከልጅሽም ሊደርስ ስለዚህ አቅቶት ደክሞት ይመለሳል መልካ ውዳሴሽን ባድናቆት ያደሳል። ሰባቱ መንጦላይት ወዴት ጋረዱ? ሰባቱ መብራቶች ወዴት ሰናዱ? ታናሽ ሙሽራነሽ ያስራ አምስት አመት ባንቺ ላይ ሲፈጸም እንግዳ ስራት
ሰባቱም እንቶላይት ወዴት ጋረዶ ሰባቱም ብራቶች ወዴት ተሰናዶ ታናሽ ሙሽ